አልሚ ምግብና የሴቶች የንጽህና መጠበቂያ ቁሳቁስ እንዲቀርብላቸው ከተለያዩ አካባቢዎች ተፈናቅለው በሰሜን ወሎ ዞን ጃራ መጠለያ ጣቢያ የተጠለሉ ተፈናቃዮች ጠየቁ። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽህፈት ቤት ጥያቄውን ለሚመለከተው አካል እያቀረበ መሆኑን ገልጿል። ለበለጠ ጥላሁን ዘገባ ኪሩቤል ተሾመ እንደሚከተለው ያቀርበዋል። ከባለፉት 2 እና 3 ዓመታት ጀምሮ ከተለያዩ አካባቢዎች በተለያዩ ምክንያቶች የተፈናቀሉ የአማራ ተወላጆች በክልሉ በተለያዩ የመጠለያ ጣቢያዎች ይገኛሉ። ተፈናቃዮች ከተጠለሉባቸው አካባቢዎች መካከል በሰሜን ወሎ ዞን የሚገኘው ጃራ መጠለያ ጣቢያ አንዱ ነው። በመጠለያ ጣቢያው ከ11,000 በላይ ተፈናቃዮች እንደሚገኙም ከሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽህፈት ቤት የተገኘው መረጃ ይጠቁማል። በስልክ ያነጋገርናቸው ተፈናቃዮች በቂ ባይሆንም የምግብ ድጋፍ እየተደረገላቸው መሆኑን ተናግረዋል። ምግብ የተያዘ በፊት ከሀገሬው ጋር እየተሄደች እየለመንም ነበረ። አሁን ላይ ግን በወር በወሩ እየመጣልን ነው። አሁንም ይመጣል ብለን ተስፋ አለን። ምግብ ጋር በተያያዘ ከዚህ በፊት ያው አመልድ የሚባል ኦርዳ የሚያስተባብረው በሱ በየወሩ የሚመጣልን ለስድስት ወር ያህል በተከታታይ ሲረዳን ቆይቷል። አሁን የመጀመሪያ ዙሩን ጨርሶ ሁለተኛ ዙር ላይ ምዝገባ ልየታ ያካሄደበት ሂደት ነው ያለው። ያመጣልናል ብለን እየተጠባበቅን ያለ ነው። ይሁን እንጂ አልሚ ምግብ ለሚያስፈልጋቸው እናቶችና ህጻናት እየቀረበ አለመሆኑን የገለጹት ተፈናቃዮች በተጨማሪ የሴቶች የንጽህና መጠበቂያ ቁሳቁስና ተጨማሪ የምግብ ድጋፍ እንዲቀርብላቸው ጠይቀዋል። እጥረት አለ። እንደዚህ ያለ ነገር ቢመጣልን በሴቶች ዙሪያም አሁን ሊሞድስ የመሰለ ሳሙናን የመሳሰለ አልሚ ምግብ ለህጻናት የመሳሰለ አንድ እናት ወልዳ ወይም ታማ የምትታመምበት በኝተዋ በፈረሻን የመሳሰለ ነገር ምንም ነገር ተደራሽነት የለው። ግን ያም ሆኖ ይሄ በቂ አይደለም ነው እኔ እንደኔ በቂ አይደለም። በኑሮ ውድነት ያስፔዛው የሚጠይቀው ብዙ ነገር ነው። የካሽ ድጋፍን ቢደረግልን በዙ ተያይዞ አልሚ ምግብ ከቀረበ 6 ወር 5 ወር አልፎታል። በጃራ መጠለያ ጣቢያ ከ11,000 በላይ ተፈናቃዮች መኖራቸውን የገለጹት የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽህፈት ቤት ኃላፊ አቶ አለሙ ይመር ለእነዚህ ተፈናቃዮች በየወሩ የምግብ ድጋፍ እየተደረገ መሆኑን ተናግረዋል። በጃራ መጠለያ ጣቢያ ወደ 11,386 አካባቢ የሚሆኑ ተፈናቃዮች ናቸው ያሉት ካምፕ ጋር። እንግዲህ እነዚህም ተፈናቃዮች እስካሁን ድረስ በመንግስትም በኩል በኤንጂኦም ድጋፍ ሲደረግላቸው የቆየበት ሁኔታ ነው ያለው። አሁን ኤንጂኦዎቹ ሁሉም በሚባል ደረጃ ያው ከዞኑ እየወጡ እየሄዱ ያለበት ሁኔታ ነው ያለው። ይሁን እንጂ ግን መንግስት ይህን እርዳታ ተክቶ በየወሩ በአመልዲ በኩል እየቀረበ ድጋፍ እየተደረገላቸው ነው። ከተፈናቃዮች ቁጥር ብዛት አንጻር የአልሚ ምግብ እጥረት መኖሩን የተናገሩት ኃላፊው አልሚ ምግብ እንዲቀርብ እየጠየቁ መሆኑንም አስረድተዋል። በኢንጂኦ በኩል ወርልድ ፉድ አሁን ለተወሰነ ጊዜ ያክል ለ802 ህጻናትና ለ307 እናቶች አልሚ ምግቦችን ለመስጠት የተሞከረበት ሁኔታ ነው ያለው። የአልሚ ምግቦችን በማገኘት ዙሪያ ላይ እስካሁን ድረስ እጥረቶች አሉ። እኛም የሚመለከተውን አካል እየጠየቅን ነው። ለሴቶች የንጽህና መጠበቂያ ያቀርብ የነበረው መንግስታዊ ያልሆኑ ድርጅቶች እንደነበሩ የገለጹት አቶ አለሙ አሁን ላይ መንግስታዊ ያልሆኑ ድርጅቶች ዞኑን ለቀው በመውጣት ላይ በመሆናቸው እጥረቱ ማጋጠሙንና አሁንም ጥያቄውን እያቀረቡ መሆኑንም አስታውቀዋል። የንጽህና ቁሳቁስ ከማቅረብ አንጻር እስካሁን ድረስ እያገኘን ያለ ነው በኤንጂኦ በኩል ነው። እነሱ እያቀረቡ ችግሩን እየፈታን እየሄድን ያለንበት ሁኔታ ነበረ። አሁን ባለው ሁኔታ ግን እነዚህን ማቴሪያሎች ከማግኘት አንጻር ችግሮች በጣም ሰፊ ናቸው። በመንግስትም በኩል ለመሸፈን ችግሮች አሉ። ሁልና ስንዴና ዘይት የተወሰኑ ነገሮችን ከማቅረብ ውጭ የንጽህና መጠበቂያ ቁሳቁሶችን በማቅረብ ዙሪያ ላይ ችግሮች አሉ፣ ጥረቶች አሉ። ጥያቄውን ግን አሁንም ዝም አላልንም በዞን ደረጃ ወደፊትም ምላሽ ማግኘት ያለበት ነው የሚል ሀሳብ አለኝ።